ቀጭን ፍቅር ቀጭን ፍቅር ባለፈው ሳምንት እኔ ምስጥረኛ ሰው አይደለሁ። ዛሬ ቤትን ከለቀክ ድፍን ሁለት ቀን ሆነ። ቆይ እስከ መቼ ነው በዚህ ሁኔታ የምትቀጥለው? ባባዬ እሸቱ ሞት? ሳምሪ አልገባሽም። ሴትዮዋን ካለችበት ያመጣት ገድሉ ነው። ሴትዮዋን ማንንም ያመጣቸው ማን እሱ ጉዳይ አይደለም። ሳምሪ እኔ ፍቅር እኔና አንቺ ለማላየት ገድሉ የሸረበው ሴራ ውጤት ነው የሴትዮዋ ጉዳይ። ዋናው ነገር ሴትዮዋ ማን ናቸው አደም? አፋጭ እኔ የቴጄ ነው አልማዝም ቢሏትን ጎታታሮጊት ውድድ ምታደርጋት ጣሴ ደግሞ ይልገዱ በእናት ንገሬ ሴትዮዋን ስታይ ሳምሪ ምን አለች? ጣሴ ይሙት የምትይዝ የምትለቀውን አጣች አልኩሽ። በንዴት ተንቀጠቀጠች አልኩሽ። አትለኝም ጣሴ እልሻለሁ የኔ ጣ። አትመኙ ጣፋጭ። ሳምሪ ስለ ሴትዮዋ ነገር በደንብ የተረዳች አይመስለኝም። ግራ ተጋብታለች። እኔስ ምን አልኩ ጣፋጭ? በጣሴ ሞት ሳምሪ ግራ ተጋብታለች አይደል እንዴ አልኩሽ? አዎ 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 አቢቲ አዎ። ቤቱን ብለቅላቸው እዚህ ድረስ ተከትሎ ይመጡ። ወይኔ አምላኬ፣ ቆይ እንደዚህ የሚያስፈራ ነገር ምንድን ነው? መሽፈራው ሳምሪ፣ እኔ አልፈራሁም። ማናችሁ እንዴ? ሰዓት አልፏል፣ 5 ሰዓት ሆኗል። ክፍል ስለምናጸዳ አንድ ጊዜ ብትለቁልን። አይ ዛሬም እዚሁ ስለምናድር ብለን ነው የኔ እህት። እህት ናት ይባላል ና ኮንፈረንስ አመኝ ይላሉ እንዴ? ቆይ ማን ነው እንደዛ ያለው? እትያልማዝ። የአጡሌዋ እትያልማዝ መጡ እንዴ? ምን ስለሳቸው ሴትዮ ታውቂ ነበር እንዴ? ዝም ብዬ ነው እኔ። አረ ዝም ብዬ ነው ሳምብዬ። የአጡሌዋ እትያልማዝ ዝም ብለሽማ አይደለም ጣፋጭ፣ ዝም ብለሽማ አይደለም ታውቂያለሽ ማለት ነው እንዴ? በቃ የሆነ ጊዜ አጡሌ አልማዝ የሚባሉ ሴትዮ አሉ እያሉ ሲያወሩ እኔ ጆሮዬ ጥልቅ ስላለ ነው። መቼ? ከድሮ ጀምሮ ለችግር ተጠያቂው የምታደርገው እኔን ነው። ከድሮ ጀምሮ በእኔ ህይወት ውስጥ ችግር የምትፈጥረው አንተ ነህ እንዴ? ለምን አትሆኝም ግን አንተ እንዴ? በጣም ስለምወድህ ልበል? እነኚህ ሰዎች ግን ለምንድን ነው የሚያስቁኝ? ጥሩ ዛሬ የፈለኳችሁ ለሁለት ጉዳይ ነው። እሺ አንደኛ እንዴ? ዛሬ የፈለኳችሁ ለሁለት ጉዳይ ነው። እሺ አንደኛ፣ እሺ ሁለተኛ። ዛሬስ ቀጭን ፍቅር ተከታታይ የሬዲዮ ድራማ ክፍል 23 ይቀጥላል። ደራሲ ተስፋዬ ሽመልስ፣ ተዋንያን ሳምሶን ታደሰ፣ ተሻለ ወርቁ፣ ሄለን በድሉ፣ ዮናስ ጌታቸውና ጀምበር አሰፋ። ቀጭን ፍቅር ሄሎ። አው ጣሰው ነኝ። ማልበል ቀሽቃዣ ነኝ። ማልበል በጣሴ ሞት ላደራ ማትበቃ ይሁንክ ሙልጭ ልጭ። ዋው በጣም አመሰግናለሁ። ግን የጓደኝነት ትርጉሙ፣ የጓደኛ ወጉ፣ የጓደኝነት ሚስጥሩ ወዘተ ምን ማለት እንደሆነ ይገባል እንዴ? አጅሬው አወቅኩ። ምንን አጅሬው? እኔ አዳምን አጅሬው። አዱ ደህና አደርክ ከተባለ ይባላል። ምን ችግር አለ? ለጓደኛ እንደምትለው ዛሬ ሴትዮዋ ቤቱን እንድትለቅ ካላደረገ ቤተሰቦች ማቅ ይለብሳሉ ብለው ግሬ እና ኦሬንጅ፣ ፒንክ፣ ብሉ ወዘተ ስንትና ስንት ከለር እያለ ለምንድን ነው ጥቁር የሚለብሱት? ቤተሰቦቹ ጠቅላላ ግራጁዌት አድርገው ጓን ስለሚለብሱ ልበል? አታስቀኝ በጣሴ ሞት። አሁኑኑ ያልኩህን ንገረው፣ ጨርሻለሁ።
ብቻ በመሃል ቤት እኔን የሆነ ነገር እንዳደርጉኝ ጣሴ ሙት ለታቸው ቀፎኛል። ደና አደርክ ጣሴ? ከተባለ በጧቱ ምን አገኛጅረው እንዴ? ምን ነክቷል? እኔን አጅረው? እኔ ጣሴን አጅረው? ኦ ሎርድ ኦ ሎርድ! ማታ አልሚ ጋበዘችንን ያንን ሁሉ እኮ ቢራ የጠጣት መስለም። የእናቴን ፎቶግራፍ አሳይቼ አውቃለሁ አይደል? አዎ፣ ማለቴ ብዙ ጊዜ። ማንን ነው የምመስለው ታዲያ? ቁጭ እናትን ነው አጣስነት። ታዲያ ምን ማለት ነው ያንን ሁሉ ቢራ የጠጣ አትመስልም ማለት? ያው ፊት ላይ ድካም አይነበብ ማለቴ እኮ ነው። ግን ዛሬ ምን ነክቶሃል ጣሴ? በጣሴ ሞቶኝ። በቃ ተወኝ፣ ዜና ልይበት። ጣሴ እየቀለድክ መሆን አለበት። በጠዋቱ ደውሎ ወላጆች ጥቁር ይለብሳሉ አይሌ መሰለ። ማን ነው እሱ? አንዱ ነዋ። ቆይ ወላጆች ጥቁር ይለብሳሉ ማለት ምን ማለት ነው? በጣሴ ሞት? ኦ ሎርድ ኦ ሎርድ! እንዴ ጣሴ አደጋ አደርስብሃለሁ ማለት እኮ ነው። እስቲ ጣሴ ይሙት ብለህ እጄ ምታ። ለምኑ? ቤተሰቦች ጥቁር ይለብሳሉ ማለት አደጋ አደርስብሃለሁ ማለት ነው በጣሴ ሞት? ይኸው ዛቻ ነው። ቆይ እንግዲህ ቆይ ለምን ታስጨንቁኛላችሁ? ጣሴ እነማ እናንተ ናችኋ። ጣሴ ይሙት እኔ ነገር አልወድም፣ ተጠያቂ መሆንም አልፈልግም። በዚህ ዕድሜ ወህኒ ቤት መውረድ አልፈልግም። ቆይ ጣሴ ለምን በቀጥታ አትነግረኝም? ለምን ታስጨንቁኛላችሁ? ማንናማ? ቆይ አልማዝ የሚሏት ሴትዮ የት ናት? ሻወር ቤት መሰለች። ለምን ቤቱን ጥላልን አትሄድም? በጣሴ ሞት በእሷ የተነሳ ለምን የከፋ ችግር ይፈጠራል? ሴትዮዋን እኛ አላመጣናትም፣ እኛም ልናስወጣት አንችልም። በቃ በቃ፣ ለጓደኛ እንደምትለው ዛሬ ሴትዮዋ ቤቱን እንድትለቅ ካላደረገ ቤተሰቦችን ጥቁር ይለብሳሉ በለው አይለኝ መሰለ አለ። አዳም ለገሉ እንደዚህ ብለህ ንገረው አለ። በጣም ብሎኛል። አላለኝም። ቆይ በእናንተ እኔ ለምን እሰቃያለሁ? በጣሴ ሞት እገለዋለሁ ብሎ ዛተብኝ ጓደኛ ያዳም ዛተብኝ። አይ አልዛተም፣ አልዛተብህም። ይኸው ይግደለኛ፣ ይኸው በጥይት ደረቴን ይበለው። ጥራው ጥራው ጣሰው ጥራው። ኧረ በጣሴ ሞት በጥይት ቆይ አዳም ሽጉጥ አለው እንዴ? አዎ አዳም ዝም ብሎ አይዘትም። በቃ ሊያጠፋኝ ወስኗል። ከወሰነ ደግሞ ሽጉጥ ገዝቷል ማለት ነው። ወይኔ ጣሴ! ቆይ ግን ለምን ታስጨንቁኛላችሁ እንዴ? እሱ በጥይት ደረትን በስቶ ቢጠፋ እኮ የምያዘው እኔ ነኝ። አይዞ ጣሴ፣ አንተ አትያዝም ጣሴ። ሁሉንም ነገር ለፖሊሶች እኔ ያስረዳቸዋለሁ። በጥይት ልብህን ካፈረጠ በኋላ ወዲያው ትሞታለህ። ልሙታ ልሙት እንዴ? በእኔ አልተጀመረ። ከሞትክ በኋላ እንደገና ነቃ ብለህ ለፖሊሶች ማን እንደገደለ መናገር ስለማትችል እኔ ሸቤ ወርዳለሁ። ወይኔ ጣሴ! ግድ የለም ጣሴ፣ አንተ ጥሩ ጓደኛዬ ነህ። በእኔ ጦስ እንድትጎዳ እንድትጉላላ አልፈልግም። ጣሴ ይሙት፣ እኔም እንደ አንተ የምወደው ጓደኛ የለኝ። ግን እምቢ አልከኝ እኮ ገርሉ። እምቢ ብለህ ይኸው ደረትህን በሽጉጥ ልትነቀስ ነው። አዳም እንደሚገለኝ ለአንተ ከመናገሩ በፊት አስቀድሜ ጠርጥሬ ነበረ። ቆይ ለምን ከዚህ ሁሉ የወይዘሮ አልማዝ እግር ላይ ድፍት ብለን ወደ መጣችበት እንድትመለስ አናደርጋት? ኦ ሎርድ ኦ ሎርድ! ከፈለገ አዳም እግሯ ላይ ውድቅ ይበልላት። እሷ እግር ላይ ከመወድቅ ከነ ክብሬ ደረቴ ለጥይት ብሰጥ ይሻልኛል። ለእኔ ማስብልኝ እንጂ በጣሴ ሞት እንዴ! አንተ ከነ ክብር ደረትን ለጥይት ስትሰጥ እኔ በውርደት ጸጉሬን ተላጭቼ ከርቸልህ። ወይኔ ጣሴ! አይዞ ጣሴ አይዞ። አዲዮስ ጣሴ፣ አለቀልህ። ሌሊት በህልሜ አዳም በሶስት ጥይት ልቤን ደብድቦ ሲገለኝ አየሁ። በጣሴ ሞት በሶስት ጥይት ደብድቦ ሲገል እኔ የት ነበርኩ? ጣሴ ወንድሜማ አጠገቤ ነበርክ። አንተ አጠገብ አጠገቤ ሆነ አንጀት እስኪ ሰነጠቅ ትስቅ ነበር። አይኔ መቼ ይሁን የአንጀቴ ነገር ገብቶት ከጥል ቦታ የሚርቀው? መቼ ይሁን በጣሴ ሞት? ወይኔ ገርሉ፣ ቤተሰቦች ጥቁር ይለብሳሉ አለ። በጣሴ ሞት ህልምህን ጨርስልኝ እንጂ። ለጋሱ ኩሮ አዳም ሳይሰስት በሶስት ጥይት ልቤን ካቀዘቀዘ በኋላ አንተ ለፖሊስ ሚስጥር እንዳታወጣ ግንባርን በሰደፍ ይፈነክታል። ወይኔ ጣሴ፣ ይህንን ውበት ይህንን ተክለ ሰውነት ማፈር አይበላው። አትሳሳት ጣሴ፣ የእኔ ህልም ደግሞ አይዋሽም። ጣሴ አይዋሽም። ይሄ ብሪሊያንት ጭንቅላትማ የማስተርስና የዶክትሬት ቆብ እንጂ ጥይት አይነካው። ጣሰው
አንተም በሰደፍ ፈነከተ እንጂ በጥይት እንኳን መታም። ስለዚህ ለሞት አያሰጋም አትስጋ። አጠገቢ አንተም በሶስት ጥይት ሲቆላ በድንጋጤ ደርቅ ብቀርስ? አውቃለሁ ለኔ ለጓደኛ ያለን ፍቅር አውቃለሁ ጣሴ፣ አውቃለሁ ጣሴ። ይሙት ከወንድምም የምታስጠቅ ጓደኛ የነበርክ እኮ። አዎ አንተም ለኔ እውነተኛ ጓደኛ የነበርክ። ነፍስህን ይማረውና በሕይወት እያለህ አብረን ያሳለፍናቸው ጊዜያቶች ሁሌ ማረሳቸው። ጣሰው እባክህ ጣሰው፣ አዳምን ጥራው። ገድሉ ደረቱን ገልብጦ ይጠብቅሃል በሉ። ሂድ። ቆይ ግን ከዚህ ሁሉ ለምን አልማዝን እንዳመጣሃት አድርገህ እንድትመለስ አታደርጋት? ኦ ሎርድ አንተም እሷን ያመጣሁት እኔ መስላለሁ እንዴ? ቆይ አዳምን አመንከው? አዳምን አምኘው ሳይሆን ሴትዮዋ በጣም ትቀርብሃለች። አዎ የእሱ ጓደኛ ስለሆንኩ ትቀርብኛለች። ድሮ ፍቅር ሆነው ከእሱ ጋር ቤቷ ሄጄ በልቻለሁ፣ ጠጥቻለሁ። ክትፎ ሳይቀር በእጇ ከትፋ አብልታኛለች። ለብለብ ነው ጥሬ ስፔሻል ነው ኖርማል? ኦ ሎርድ ጣሴ፣ በዚህ አስቸጋሪ ሰዓት ትቀልዳለህ እንደ አንተ? ጣሴ ይሙት፣ እኔ ውስጤ በፍርሃት እየተንቀጠቀጠ ነው። ይሄ ያልተቆነጠጠ ምላሴ ነው ዝም ብሎ የሚቀባጥረው። ይታያል፣ ይሄ ይታያል ጣሴ፣ ይሄ ይታያል። አዎ ምንድን ነው ገድሉ? ሌሊት ልክ ከልሜ እንደነቃው የጻፍኩት ሁለት ገጽ ደብዳቤ ነው። ሀብትና ንብረት ሳይኖር ሁለት ገጽ የኑዛዜ ደብዳቤ? ኦ ሎርድ ጣሰው፣ እስቲ ዛሬ እንኳን ፌዝን ተው እባክህ። ጣሴ ይሙት፣ ውስጤ በፍርሃት እየተንቀጠቀጠ ነው። ይህ ያልተቆነጠጠ ምላስ ነው ዝም ብሎ የሚቀባጥረው? አዎ ጣሴ ይሙት። አዎ እንካ ጣሴ፣ እንካ ይህን ወረቀት። ልክ እኔ ላይ ችግር እንደደረሰ ለፖሊሶች ትሰጣቸዋለሽ። ጣሴ ይሙት፣ አልቀበልህም። ለምን አልቀበልህም እንዴ? ወንጀል ከመፈጸሙ በፊት ለምን አላመለከትክም ብለው በተባባሪነት ቢወነጅሉኝስ? አልቀበልህም። እሺ ጥሩ፣ ካልተቀበልከኝ ደብዳቤውን ራስጌ ኮሜዲኔ ውስጥ አስቀምጠዋለሁ። አንተ ለፖሊሶች ብቻ ፍንጭ ስጣቸው። በጣሴ ሞት ምን አይነት ጣጣ ውስጥ ነው የገባሁት? ገድሉ ገድሊቲ! ወዬ አልሚቲ! ገላይን ታጥቤ ጨርሻለሁ፣ መጣሁ። እሺ አልሚቲ። ባለ ሁለት ገጽ ደብዳቤ ውስጥ የእኔን ንጹህነት ገልጸሃል አይደል በጣሴ ሞት? በጣም ውይ ጣሴ ይሙት፣ አዳም ግን ጨካኝ በጣም። ምን አለ ሶስት ጥይት ከሚያዘንብብህ አነጣጥሮ እንዳያማ አድርጎ በአንድ ጥይት መሃል ግንባርን ቃ ቢያደርግህ። እንካ ጣሴ አንብቦ፣ እንካ አንብቦ። ቆይ አንተ የአልማዝ እግር ላይ መውደቅ ከሆነ ያስጠላ፣ ለምን ከሻወር ቤት እንደወጣች ቤቱን ጥላ እንድትሄድ እያለቀስን አንለምናት? ኦ ሎርድ አልሞክረው፣ በጭራሽ አልሞክረው። ከፈለገ የበደላት አዳም መጥቶ አልቅሶ ያስወጣት። ወይ ጉድ! ሶስት መኝታ ክፍል ተከራይተን በጋራ እንዳልኖር በሶስት ጥይት። እባክሽ የጀበና ቡና በሆነ በትልቅ ሲኒ። ሳምሪ ላንቺስ? በቃኝ። ለምን የኔ ውድ? በአባዬ እሸቱ ሞት መጠየቅ ያለበት ሰው በተገላቢጦች ሲጠይቅ አይገርምም? በጣም ይገርማል። ማን ነው እሱ የኔ ፍቅር? አዳም። አዳም የቱ ሳምሪ? አዳም አሁን አብሮኝ የሚያወራው። አሁን አብሮሽ የሚያወራው አዳም እኮ ያንቺ አዳም? አዎ ቃሉን ያጠፈው የኔው አዳም። እንዴ ቃሉን አጠፈ ማለት እኮ የተናገረውን መፈጸም አቃተው፣ ባንደበቱ ደልሎ ቀጠፈ፣ የማይወጣውን ዘላበደ ወዘተ ማለት እኮ ነው። ቃል ታጠፈ ሲባል መቼም ታጥቦ ተተኩሶ እንደ ሸሚዝ መታጠፍ እንዳልሆነ ይገባኛል። ጎበዝ እኮ ነሽ የኔ ፍቅር፣ በጣም ይገባሻል። አመሰግናለሁ የኔ ጌታ። ናፍቆኝ ነበር ሳምሪ። ምኑ? ጆሮዬ ንፍቅ ብሎት ነበር እኮ። ምኑ? የኔ ጌታ ስትይ መስማት። የኔ ጌታ ካልሽኝ ድፍን ሁለት ቀን ሞልቶች ነበር። እውነትክን ነው የኔ ጌታ? ውዴ ልሙትልሽ ስልሽ አዳም ስትይኝ ሌላ ሰው የምጠሪ ነው ይመስለኝ። ስሜት አይሰጠኝ። በቃ ከዚህ በኋላ ሳረሳ የእኔ ጌታ እልሃለሁ። አይዞ ቃሌን አላጥፍም። አምንሻለሁ የእኔ ጌታ። ማለቴ የእኔ ማር። ይህ ቃል ትልቅና ትንሻለሁ እንደ የእኔ ጌታ? ቃል ነው ሳምሪ፣ ግን ምዕላድ ተውላጠ ስም ተውሳከ ግስ ወዘተ ሲሆን ይለያል። ወዴት አዳም? ቃልሽን አጠፍሽ ሳምሪ፣ እዝችው በዝችው ቃልሽን አጠፍሽ። እኔ
ውዴሙች አንቺ አንቺ ራስሽ ብዬ ባባዬ ሸቱሙት። በቃ ከዚህ በኋላ ሳልረሳ የኔ ጌታ ልሃለሁ። አይዞ ቃሌን አላጥፍም ብለሽኛል ነበር። ለዚች ነው የኔ ጌታ። ታዲያ ሲኔ ውድ ቆይ ወደዚህ ስንመጣ ምን ብለህ ቃል ገብተህልኝ ነበር? ቤት ገብተን ቤት ያለችውን ሴትዮ ማለቴ እህት ተብዬዋን አንቺ ባለሽበት ማነጋገር። ልክ እዚህ ከደረስን በኋላ ግን ቃልህን አጠፍክ። ቃሌን አላጠፍኩም። ቃልህን ካላጠፍክ እንሂዳ እህትን እናገኛቸው። ሳምሪ፣ እኔ ብቻዬን አናግሪያት ችግሩን ብፈተው ይሻላል ብዬ እኮ ነው። ስለ ችግሩም እኮ አልነገርከኝም አዳም። ይቅርታ የኔ ጌታ። ለምን ያልነገርኩሽ ይመስልሻል? የኔ ውድ ልትዋሸኝ ፈልገህ ሊሆን ይችላል፣ ወይ ሴትዮዋ የሚያወሩት በመሀላችን ችግር የሚፈጥር መስሎ ይሆናል። ብቻ የሆነ የደበከኝ ነገር አለ። አንዳንድ ጊዜ እውነት እውነት ስለሆነ ብቻ አይነገርም፣ አይሰበክም፣ አይገለጽም ወዘተ። ለምን ባባዬ እሸቱ ሞት የሚያስከትለው ጉዳት ይታሰባላ። አንዳንድ ጊዜ እውነት የምትባለው ነገር ከፈንጂ በላይ አካባቢዋን ትደረማምሳለቻ። እውነትን ሲገልጿት የምታነቃንቃቸው የሕይወት ምሰሶዎች ይኖራሏ። የምትለው ሁሉ ምንም ሊገባኝ አልቻለም። ምኑ የኔ ውድ ምኑ ነው ያልገባሽ? እኔ እናንተ እኮ ትዳር ልንመሰረት ግፋቢል የወራትና የሳምንታት ዕድሜ የሚጠብቁን ሰዎች ነን እኮ። ይህችን ሴትየው ገድሉ ለምን በዚህ ወቅት ይዟት መጣ? እውነቱ ተገልጾ አሁኑኑ የሕይወታችን ምሰሶ ይነቃነቅ። የምታውቂው እውነት ካለ ንገሪ። ከሴትዮዋ ጋር መቼም በሌላ ነገር አልጠረጥረም። ሳምሪ፣ ልትለይኝ፣ ልትርቅኝ፣ ልትሸሽኝ ወዘተ ፈልገሽ ሰበባ ሰበብ እየፈለግሽ እንደሆነ ነው የሚሰማኝ። እኔ አንተን? አዎ አዳም፣ እንዳንተ ማምነው እንዳንተ የማፈቅረው ሰው ከጨረቃ በታች አልተፈጠረም፣ ወደፊትም አይፈጠርም። እንደዚህ ከሆነ ከሴትዮዋ ጋር በሌላ ነገር አልጠረጥርህም ማለትም ምን አመጣው? እንዴ ሴትዮዋን ሸሽተ ውጭ ማደር ምን አመጣው? እሺ እሱ ስልታዊ ማፈግፈግ ነው። ጥሩ፣ ቢስማማህም ባይስማማህም እኔ አንድ ነገር ወስኛለሁ። ምን? ውዴ ሴትዮዋን ስለ ማንነቷ ፍርጥርጥ አድርጋ እንድትነግረኝ ዛሬ አግኝቼ ጠይቃታለሁ። አትሺማ፣ አይሆንማ፣ ትሰድብሻለች። ወስኛለሁ አልኩ፣ ወስኛለሁ። አዳም ማለቴ የኔ ጌታ። በቅድሚያ እኔ ላናግራታ። እስከ ዛሬ አላናግርሽም ብዬ ሸሸኋት። እኔ ስለሆንኩ ማናገር ያለብኝም እኔ ነኝ። ምን ብለን የምታናግራት? ባባዬ እሸቱ ሞት ቤቱን ለቃልኝ እንድትሄድ። የእኔ ፍላጎት ቤቱን ለቃ መሄድ አለመሄዷ ሳይሆን ስለ ማንነቷ ከእሷ አንደበት መረዳት ነው። ገባ? ደስ እንዳለሽ። ጥሩ ቢላም ጭልኝ። በል ተነስ፣ ሄደን እናገኛትና ዛሬውን እፎይ ብለን እንደር። እሺ እንሂድ። በል ተነስ። እሺ አልኩሽ እኮ ሳምሪ። ከፈለግ አብረኛ ለመሄድ ትችላለህ። ለምን? እንዴት? ምክንያቱስ? ጭቅጭቅ ከጠላ ማለት የኔን ጌታ። ሴትዮዋ የሆነች ባለጌ ናት፣ ስም አጥፊ ናት፣ የሆነች መሰሪ ባልቴት ናት። ቁጭ ብለህ ቀረው እኮ። እሺ ተነስን። እሺ መልሱና አንሸዋ። ይሄ ማለ ልጅቷ ቲፕ ነው እንዴ ሳምሪ? ይሄ ሁሉ አስቢ እስኪ፣ ሰርግ ልንደግስ ያሰብን ሰዎች ካፌ በገባን ቁጥር እንደዚህ ድፍን አንድ ብር ቁጭ እያደረግን የምንወጣ ከሆነ እንዴት ልንሞሸር ነው ሳምሪ? እሱ አያሳስበንም። አሁን ዋናውን ችግራችንን እንፍታይ ንጌታ። እሱንማ እሺ አልኩሽ እኮ። ግን ውዴ ለምን ሌላ ጊዜ አናደርገውም? ማለቴ ነገ ነገ ጠዋት ወይም ከነገ ወዲያ ጠዋት። ምንም ነገር ካሁን አያልፍም አልኩ እኮ። ከቀፈፈኝስ? ከደበተኝስ? እኔ ካላማረኝስ? እሺ ሴትዮዋን እንዳናግራት ትፈልጋለህ ወይስ አትፈልግም? አልፈልጋለሁ እኮ። ተነሳ። ግን አሁን አይደለም። አንተ እንዳውቅ ያልፈለግከው ነገር ይኖራል። እኔ ግን ከዚህ በላይ በዚህ ሴትዮ ማንነት መጨነቅ ስለማልፈልግ በማጣራበት መንገድ አጣራለሁ። እሺ ደህና ሁን። እንዴ ሳምሪ ጠብቂኝ፣ ይሄ የአንቺ ጸባይ አይደለም። አትከተለኝ ብያለሁ። ባባዬ እሸቱ ሞት ይሁንብህ፣ አትከተለኝ። እንዴ ሳምሪ አዳም እኮ ነኝ። ኧረ እባክሽ አዳምጪ። እየቀለድክብኝ እንዳይሆን አዳም። ወይ ካልተገደደ አሊያም ካላበደ ማን አለ በሕይወት አውቆ የቀለደ ብሎ የለ ገጣሚው? እሺ ላድምጥ፣ ንገረኝ። ሳምሪ አፈቅርሻለሁ፣ አፈቅርሻለሁ፣ አፈቅርሻለሁ።
ሳመል አንተ ምን ነፈዘስክ? ደህና ነኝ አልምዬ። ሰላም ነኝ። ምስኪን ጓደኛዬ ሰው ማስከፋት እኮ አይሆንለት በጣሴ ሞት የሞት አፋፍ ላይ ቆሞ እንኳን ደህና ነኝ አልሚ ሰላም ነኝ ይላል። ማን ነው እሱ የሞት አፋፍ ላይ የቆመው? በል ገርሉ። እውነት ነው ገርልነት? ገርሊት እውነት ነው? አይ አልሚ ጣሴ ዝም ብሎ ነው። ተይውሱ ዝም ብሎ ነው። ሌላ ጊዜ ገርልነት ገርሊቲ ስትዩ ወይነት አልሚቲ አልነበር የሚልሽ? አሁን አልሚቲ አልምነት አልመካ አነበር ይልሽ ነበር? አሁን ዛሬ ለምን ፈዘዘ ታዲያ? በጣሴ ሞት ጓደኛዬ ገርሉን ከሞት ማዳን የምትችው አንቺ ብቻ ነሽ። እባክሽን ተባበሪ። ሳበል አንተ እኔ አልማዝ ነኝ ገድሊቲን የመሰለ ሰው ከሞት ለማዳን የምለመን? አዎ አዎ እባክሽን ተለመኝኝ። በጣሴ ሞት ጓደኛዬን ከሞት አድኝልኝ። አልሚዬ እናንተ ተጫዋቱ፣ ሲጋራ ጭሼ ልምጣ። ገድሉ እኔ ያለሁ ማን ነው የሚነካበል? ማን አባቱ ነው የናቀኝ? አረ ካንቺ የባሰ አርደኛ ነው። ሽጉጥ ሁሉ አለው አሉ። ወይኔ በጣሴ ሞት በግርግሩ እኔም አደጋ ውስጥ መውደቄ ነው የሚያሳዝነኝ። ገድሉ ወዬ፣ ይሄ ጣሴው የምትለው ሰው የሚያወራው እውነቱን ነው እንዴ? አዎ አዎ አለ እኮ ገድሊቲ። አዎ አለኝ እኮ እባክህ። አዎ አልሚቲ፣ ገድሉ ሟች ነው። ዛሬን እንኳን አያድርም። በሶስት ጥይት ልቡን ቀጥቅጦ ይገለዋል። ሳበላንተ ምኑን ሳልኩት? ማን ነው ገድልነትን በሶስት ጥይት ቀጥቅጦ የሚገለው? እባክህ ጠላቱ። በምን ምክንያት? በአንቺ ምክንያት አልሚቲ። እሱ ማን ነው? ጠላቱ ማን ነው እኮ ንገረኝ። አዳም ነዋ። አዳም ገድሉ ሊገለው ነው። እኔን ደግሞ ሊያቆስለኝ ሽጉጡን ገዝቶ ጎኑ ላይ ሻጥ አድርጎልሻል። ሳበል ሳ ሳበል አልኩህ አንተ ሳ አዳም አጅሬ ሳ ሳበል አንተ ሳ አዳም አጅሬ ሳ እገልሃለሁ እኔ ፎክሬ ሳ ሳበል እባክህ ሳ ዘራፍ ደም ሸተተኝ ሳ አዳም ደረቱን ልበለው መሰለኝ። ወይኔ በጣሴ ሞት፣ አንቺም ሽጉጥ አለሽ ማለት ነው? መጠርጠሩስ ሊያውም እሳት የሚተፋ ምን ይሻለኛል? ምን አለ ባላወቅኳችሁ ኖሮ። አዳም ገድሉን በእኔ የተነሳ ሊገለው ነው አልከኝ? ይታይሻል ይሄ የኑዛዜ ወረቀት? ይታይሻል በጣሴ ሞት? ማን የጻፈ የኑዛዜ ወረቀት ነው? ገድሉኗ ሞቱን አውቆታል። አዳም እንደማይለቀው ልቡ የሚደርስባትን አውቃለች። ሳበል አንተ ልቡ ነግሮታል? አዎ አዳም ራሱ ጠዋት እኔ ጋር ደውሎ አልማዝ ዛሬ ቤቱን ካለቀቀች ቤተሰቦች ጥቁር ይለብሳሉ ብለህ ንገረው ብሎኛል። የገድሊቲ ቤተሰቦች ናቸው ጥቁር የሚለብሱት አለህ? ጣሴ ይሙት አለኝ። ሳበል በለው። ሳ ብቻውን ምን ያደርጋል አልሚ? የራሱ ቤተሰቦች ጥቁር ይለብሷታል። እኔ አልማዝ ለጥቃት አልንበረከክም። አልፎ አልፎ መንበረከክ እኮ ብልህነት ነው በጣሴ ሞት። ምን አለ ብትንበረከኪ? ለማን ነው የምንበረከከው? በላንት ጉፋዬ። ለሰላም ነዋ የምትንበረከኪው አልሚ፣ ለሰላም። በአንቺ የተነሳ ለምን ጓደኛ ማቾች ይገዳደላሉ? እኔ ስለምን ያለ አጢአቴ ልሰቃይ? በጣሴ ሞት ገድሉ ምን አረገ ብሎ ነው የጠመደው? በል አልማዝን ከአጡሌ ድረስ ጎትቶ ያመጣት እሱ ነው። ጠላቴ ነው ብሎ ሽጉጡን ገዝቶ ግጥም ሊያደርገው ቆርጧል። ይሄን ገድሉ በደንብ አውቋል? ነግረኸዋል? ይኸው እኮ ይሄ የምታየውን ሁለት ገጽ የኑዛዜ ወረቀት ጽፎ ባደራ የሰጠኝ ገድሉ አይደል እንዴ? ሳበል ገድሉም አይሞትም። ለዚያውም በሶስት ጥይት ስልሽ በጣሴ ሞት። እስቲ አንብበው፣ የኑዛዜ ወረቀቱን አንብበው። እሺ። ይህ ደብዳቤ ስለ አሟሟቴ ቅድመ ሁኔታ በግልጽ የሚያስረዳ ነው። አይደረግም። ገድሉ ይህን ያህል ስጋት ውስጥ ወድቋል ማለት ነው? እስቲ አታቋርጭኝ በጣሴ ሞት፣ አታቋርጭኝ። እሺ እሺ፣ ቀጥል። ነገሩ የጀመረው እኔ ማለትም ሟች ገድሉ ጣሰውና አዳም በጋራ ባለ ሶስት መኝታ ቤት ኮንዶሚኒየም ተከራይተን መኖር ስንጀምር ነው። ሳበል አንተ
የት ነው በጋራ ተከራይታችሁ መኖር የጀመራችሁት? አልሚ ምን አለ አርፈሽ ብታዳምጪኝ። እሳ ምናምን የምትዩን ነገር እርግፍ አድርገሽ ተሻዳምጪኝ በጣሴ ቦት። እሺ እሺ ቀጥል። ጣሰው የሚባለው ጓደኛዬ በጣም ግልጽ ቀናና የፍቅር ሰው ነው። ወይኔ ገርሉ፣ ለካ በሕይወት እያለህ እንዲት ወደኛለህ። ቆይ እንጂ ገድሉ ሞቷል እንዴ? ግራ አጋባኸኝ እኮ። ከዛሬ አድርም ሟች ነው። የማነበው እኮ የኑዛዜ ወረቀቱን ነው። ሳበል አንተ አታወናብደኝ። ጣሰው በእኔ ሞት ላይ እጁ የለበትም። የገደለኝ አዳም ነው። አዘውትሮም ይዘትብኝ ነበር። ወይ ጉድ! ቀጥል እስቲ። በአጡሌው መድኃኔዓለም አዳም እኔን የገደለው በአጡሌዋ አልማዝ ምክንያት ሲሆን። ምን አልክ አንተ? በማ ምክንያት? በአጡሌዋ አልማዝ። በአንቺ ለምን አለ? አረስቲ አንብበው። የአጡሌዋ አልማዝ የአዳም የቀድሞ ፍቅረኛ ስትሆን፣ እሱ ማለትም አዳም ፈንግሏት ጠፍቶባት ነበር። እንደ ጫጩት ፈነገለኝ። ሳበል አንተ። እሷም ፈልጋው ቤቱ ድረስ ስትመጣ አጅሬው አዳም ገድሉ ነው ያመጣት ብሎ በቂም በቀል ሆን ብሎ አስቦ ገደለኝ። ገሊቲማ በእኔ የተነሳ አይሞትም፣ አይደረግም። ወይኔ ጣሴ፣ ወይኔ ጣሴ! ፖሊስ ገዳዩን አጣርቶ እስከሚይዘው በተጠርጣሪነት መያዜ እኮ ነው። ምን አልክ አንተ? አጣብቂኝ ውስጥ ገባሁ እኮ በጣሴ ሞት። አዳም ገድሉን ሲገለው እኔንም በሰደፍ ግንባሬን ይከካኛል። ያም አልበቃ ብሎ ፖሊስ በተጠርጣሪነት ሊይዘኝ ይችላል። ጅል ነህ እንዴ ሳበል አንተ? ሞኛ ሞኝ ወሬ አልወድም። አይ አዎ ጅል ነኝ ጣሴ፣ ይሙት ሞኛ ሞኝ ነኝ። ይህ ሁሉ እንዳይፈጠር ከፈለግሽ ቤቱን ለቀሽልን ሂጂ። እልክ ምላጭ ያስወጣል ሲባል አልሰማህም? አልሄድም። እልክ የያዘሽ አንቺ፣ ምላጩን የምንውጠውና ጉሮሯችን የሚቆራረጠው እኛ። አዳም እንደተጫወተብኝ ሳልጫወትበት ሕይወቴን እንዳመሳቀላት ሳላመሳቀለው አልተውም። ለእኔ ብለሽ ለእኔ ብለሽ አልሚ፣ ለእኔ ብለሽ በጣሴ ሞት ለእኔ ብለሽ ቤቱን ለቀሽ ሂጂ። ተነሳ አንተ እንዴ! ኧረ እግሬን ልቀቅ። አልለቅም፣ አልለቅም፣ ቤቱን ለቅቄ እሄዳለሁ። በይኝ በይኝ በይኝ። ተነስ ከእግሬ ላይ። እንዴ እንዴት ያለውን ሰው አከጁ። ይ ተነሰ፣ ተነሰ። ደዛ እንዴ ገፍትረሽ ጣልሽኝ እኮ እና እንዴ ልሁን ታዲያ እንዴ? እንዴ ምን ሆነሃል ጣሴ? እግሯ ላይ ወድቄ ብለምናት ገፍትራኝ ሄደች እኮ። ቤቱን ለቀሽ ሂጂ ብሎ ያላዝንብኛል? ሳበል አንተ፣ አዳም ጫፍህን አይነካውም። አስቀድሜ እኔ እገላግለዋለሁ። ገድሉ ገድሉ፣ እሷም እኮ ሽጉጥ አላት። ኦ ሎርድ፣ ኦ ሎርድ፣ አዳም እንዲጎዳ አልፈልግም በጭራሽ። እኔስ ገድሊቴ? አንቺም እንድትጎጃ አልፈልግም። አልሚቴ፣ ዊንዊን አፕሮች ነው እኔ የምከተለው። ሳበል አንተ ምን አልከኝ? አይ ማለቴ ሁላችንም አሸናፊ ሆነን መለያየት አለብን ለማለት ነው። እንዳፌ አድርገዋ። ሳበሉልህም ሳ አዳም ሸወደኝ። ሳ ሳበሉልህም ሳ አዳም ሸለተኝ። ሳ አልሚ ውዴ ፍቅሬ ብሎ ሀብቴን አጠበኝ። ሳ ሳበሉልህም ሳ አዳም አለቀልህ ደረት አማረኝ። ወይኔ ኧረ በጣሴ ሞት እኔ አታስፈራሩኝ እንጂ ምንድን ነው? በመስኮት በኩል ይታይሻል አልምዬ፣ በመስኮት በኩል ይታይሻል አልምዬ። መጣ አዳም መጣ። ጥሩ ሳበል አንተ። ጣሰው በሩን ክፈትለት። ከፈለገ ራሱ ከፍቶ ይግባ። ወንጀል እንደሚፈጸም እያወቅ ለምን በሩን ከፈትክ ብሎ ፖሊስ ቢጠይቀኝስ? ተንኮል እየሸረባችሁልኝ፣ እየፈተላችሁልኝ፣ እየቀመማችሁልኝ ወዘተ ነው አይደል? ጣሴ ይሙት እኔ ምንም ነገር ውስጥ የለሁበትም። ከአይኔ ከራክ እኮ ቆየህ አዳምዬ፣ ናሳመኝ። ገድሉ ሴትዮዋን ዛሬ ውልቅ ንቅል ብላ እንድትሄድልኝ ነገርካት? ኦሎርድ ኦሎርድ፣ ማናት የኔ ሴትዮ? እኔን ማለቱ ነው? እኔ ነኝ የገድሉ ሴትዮ። በእርግጥ አዎ። በጣሴ ሞት በእርግጥ አዎ ብሎ አማርኛ። የኔ ማር፣ የኔ ውድ፣ የኔ ነፍስ ነገር ወዘተነሽ የምትለኝ እኔ እኮ አልማዝ ነኝ። ዛሬ ከዚህ ቤት ካልወጣሽ ሰማይና ምድር ይደበላለቅ። ይቅርታ ፍቀዱልኝና እኔ
ወጣልበል የትም አትሄድም ቁጭ በል ጣሴ ይሙት ፍንጣሪ እንዳይመታይ ፈርቻ አይደለም ቀጠሮ ስላለኝ ነው ያምን ፍንጣሪ ነው በል አንተ የጥይት ማለት አይደለም ጣሴ ይሙት የንትን ፍንጣሪ ማለት በቃ የንትን ከዚህ በላይ ባንቺ መሰቃየት መሳቀቅ ሰላሜን ማጣት ወዘተ አልፈልግም እኔም ተዚህ በኋላ ባንተ ናፍቆት ፍቅር አምሮት ወዘተ መሰቃየት አልፈልግም ዛሬ ማልስቅም እንደዚህ ተፋጣችሁ ማልስቅም ይቅርታ ትንሽ አረፍ ልበል ከፈልጋችሁኝ መኝታ ቤት ነኝ ሰዓት አቀጣጥሎ ዞር ማለትም አይፈቀድም ንቅንቅ ማለት አትችልም እንዴ ለምን እንዴ የሚመጣውን በጋራ ማየት አለብን ምንድን ነው የምናየው የምናየውን ስናይ ብናይ አይሻልም የምናየውን ስናይ ብናይ ሳቅ ይቅርታ ስማ የኔ ማር በጓደኞች ፊት ቃል ልግባል የበደልከኝን ሁሉ ይቅር ልበልህና እንደ ድሯችን ፍቅራችንን እንቅጭ የሚቀጭ ነገር ይቅጭሽ ሳበል አንተ እኔ አልማዝ የጋገርኩትን እንጀራ ራሴው በለዋለሁ እንጂ ማንም ነጥቆኝ አይጎርሳት ኦ ሎርድ ኦ ሎርድ የሚገርም ገለጻ በጣም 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 ጣሴ ይሙት በጣም ግን ምን ማለቷ ነው ትርጉሙ ያልገባህን ነገር ታደንቃለህ ወሬኛ ጣሴ ይሙት እኔ ቁጤነኝ አይደለሁም ፍቀዱልኝና ወጣ ብዬ ሐኪም ልፈልግ ቁጭ በል ቁጭ በል ስማ የምታደርገውን አድርግ እኔ ገድሉ ፈሪ አይደለሁም እሺ ቤተሰቦች ጥቁር ይለብሳሉ ተብልሃለካ ሳበል አንተ ሞትና ህይወት በፈጣሪ እጅ ነው አሃ እኔ እንዴት እንደምታጠቁኝ ተማምላችሁ ተነጋግራችሁ ጨርሳችኋላ አዎ አዎ ጣሴ ይሙት እኔ ከደሙ ነፃ ነኝ እኔ አልሚ ፈሪ እንዳልሆንኩ ታውቃለህ ለማንኛውም እኔ ጠረጴዛ ስር ልግባ አይ በቋቋው እንዳልወድም ሳበል አንተ ከጠረጴዛው ስር ናውጣ አልሚ ይኸውልሽ የገድሉን የህይወት ታሪክ ለመጻፍ የሚመቸኝ እዚህ ስለሆነ እኮ ነው የህይወት ታሪክ አዎ የገድሉ የቀብር ቀን ላይ የሚነበበውን የህይወት ታሪክ አዎ በደንብ አርቅቀው ሞላጫ ዋሾ ምቀኛ ስለሆነ ተገደለ ብለህ ገድሉን ተው ልብ ካለህ እኔ እንገዳለሁ እንዴ አልሚ አንቺ ምን አደረግሽው ጠላቱ እኔ ገድሉን ለመጨረሻ ጊዜ ልጠይቅ ሴትዮዋን ከዚህ ቤት ታስወጣት አለ ወይንስ አታስወጣት አይመለከተኝም ያሻን አድርገኝ ምንም አያረግህም ሳበል አንተ አትረበሸይ ይቅርታ ለገድሉ የቀብር ቀን የሚነበበውን አጭር የህይወት ታሪክ ላንብብላችሁ ና ወጣና ወተህ ከጠረጴዛው ስር ወተህ ብትቀልድ አይሻለ አልወጣም ጣሴ ይሙት አልወጣም ይኸው የአዳም የቀብር ቀን የሚነበበውንም አያይዘህ ጻፈው ምን ወይኔ ጣጣዬ በጣሴ ሙት ሰዎቹ ተጨራረሱ ጣሴ የህይወት ታሪኬን አንብብልኝ እሺ የመምህር ገድሉ ታረቀኝ አጭር የህይወት ታሪክ ቀጥል ፈጠን በል ቀጥል እሺ መምህር ገድሉ በጓደኛው በአዳም ጭካኔ በሶስት ጥይት ተደብድቦ ከመሞቱ በፊት ቅን ታማኝ ርህሩ አንገቱን የደፋ ተበዳሪ ጤነኛ ጨጓራ የነበረው ታታሪ ሰው ነበር አቷሽ አቷሽ ታታሪ አይደለም ታታሪ ሰው ነበር ማለት አይቻልም ምን ጣሴ ምን አልክ እጭ ታታሪ ሰው ነበር ማለት ይቻላል ማለቴ እኮ ነው እኮ እሺ ቀጥል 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 ሟች ገድሉ በህይወት እያለ ጣሴ ጣስነት ብሎ ይጠራይ ነበር ኦ ሎርድ ኦ ሎርድ አታስለቅሰኝ ባክ ጣሴ ሆዴን አታመመው ባክ ገድሉና አዳም ሁሌ ይጨቃጨቁ ነበር የሞቱ ምክንያትም እሱ ነው ወሬኛ አንታሱ ነው ስማ አዳምዬ ለሀብት ብለህ ከሆነ እኔን የጠላኸኝ ጠቅላላ ንብረቴን ባንተ ስም ላዙር ይኸው 800 ሺህ ብር ያለበት የባንክ ደብተሬ አዳም ባንዳፍ በል ባንዳፍ በል እሺ በል አላደርገውም አላደርገውማ እኔ እውነተኛ ፍቅር እንጂ ብር አልፈልግማ ፍቅረኛ አለችኝ ሰማኛለህ አጅሬ አዳም እሺ ቀጥይ ከዚች ቤት ንቅንቅ አትላት ወየው
ድራማውን የተጫወቱላችሁ ሳምሶን ታደሰ፣ ተሻለ ወርቁ፣ ሄለን በድሉ፣ ዮናስ ጌታቸውና ጀንበር አሰፋ ነበሩ። ደራሲው ተስፋዬ ሽመልስ ነው። ቀጭን ፍቅር ተከታታይ የሬዲዮ ድራማ ክፍል 24 ሳምንት ይቀጥላል። ቀጭን ፍቅር